አላሁ አክበር። 1445ኛው የኢድ አል አድሃ በዓል በሐረሪ ክልል በድምቀት ተከብሮ ውሏል። በበዓሉ ላይም የክልሉ ርዕሰ መስተዳደር ወርዲን በሪን ጨምሮ በክልሉ በከተማና ገጠር ወረዳዎች የሚገኘው ህዝበ ሙስሊም በሐረር ከተማ ኢማም አህመድ ስቴዲየም በመሰባሰብ በተለያዩ ሃይማኖታዊ ስነ ስርዓቶች አክብሮታል። የበዓሉ ተሳታፊዎችም በዓሉ መደጋገፍና አብሮነት የሚጠናከርበት በዓል በመሆኑ ሃይማኖቱ በሚያዘው መሰረት የተቸገሩ ወገኖችን በመርዳትና ትስስርን በማጎልበት እንደሚያሳልፉት ገልጿል። ትናንትና በመካ በአረፋ ምድር ላይ አረፋቸውን ሀጃቸውን ያደረጉ ሙስሊም ወንድሞቻችንም ባደረጉበት ማግስት ቢከበር ትልቁ ኢዳችን ነውና የተለየ ስሜት የተለየ ደስታ የተሰማ ነው እያከበር ነው ያለነው ማለት ነው። ኢድ ማለት የደስታ ቀን ነው። ኢድ ማለት በተናጠል ሰው የሚደሰትበት ሳይሆን አጠቃላይ ህዝቡ ተባብሮ የሚደሰትበት ቀን ነው። በሐረር ላይ ሐረር ሁሉም ብሔር ብሔረሰብ አንድ ላይ አቅፋ ያዘች ከተማ ነች። ሌሎች እምነት ተከታዮችም አሉ፣ ጎረቤት። በእስልምና እምነት አንድ ሰው ሙስሊም ከሆነ እና ጎረቤት ከሆነ ዘመድ ከሆነ ሶስት ሀቅ አለው። በመጀመሪያ በእስልምናው ወንድምነት ሀቅ አለው፣ የጉርብትና ሀቅ አለው እና ደግሞ የዝምድና ሀቅ አለው። ዘመድ ካልሆነ የእስልምናና የጉርብትና ይኖረዋል። ሙስሊም ካልሆነ ራሱ ሌላ እምነት ተከታይ ቢሆንም ጎረቤት ከሆነ የጉርብትና ሀቅ አለው ማለት ነው። ስለዚህ ያው ከጎረቤቱ ጋር አንድ ላይ የሚያሳልፈው ሙስሊም ማለት ነው። ሌላውን የተቸገረውን ወንድምና እህቶችን ደካማውን የመርዳት የመተሳሰብ በዓል ስለሆነ እኔም ባለኝ አቅም ካለኝ አካባቢዎችን ላይ ካሉ ሰዎች ጋር በአብሮነት ለማሳለፍ ያለኝን ነገር ለማካፈል እንደዛ አድርገን በደስታ ለማሳለፍ ነው እየተዘጋጀ ያለ። ጎረቤት አካባቢ ማለት ነው። የክርስትና እምነት ተከታዮች አሉ። ከነሱ ጋር ያው የመጀመሪያው የዋዜ ማለት ማለት ነው፣ ነገ አረፋ በማለት ትላንትና ማለት ነው፣ በጾም ነው የምናሳልፈው። ከኢፍጣር በኋላ ዳቦ አለ፣ ዳቦ ይቆረሳል፣ ቡና ይፈላል። ለጎረቤት ማለት ነው፣ ሼር ተደርጎ ማለት ነው፣ ከጎረቤት ጋር እናሳልፋል ማለት ነው። አንድነት በጣም ወሳኝ ነው። ከየትኛውም እምነት የኖረው አንድ ሰው ሙስሊሙ ይሁን ሌላ እምነት ተከታይ ወገኖቻችን፣ አንድነታችንን ማጠንከር አለብን። ትልቁ የአንድነት ቁልፍ ማለት ወደ ልማት መንገድ ያስኬደናል፣ ወደ እድገት ያስኬደናል። ህዝበ ሙስሊሙ በዓሉን ሲያከብር መደጋገፍን ከማጠናከር ባለፈ ሰላምና አብሮነት እንዲጎለበት በትኩረት መንቀሳቀስ እንደሚገባ የሃይማኖት አባቶች ተናግረዋል። በዚህ ቀን ላይ ዒዱን ስናከብረው ሰደቃ በማብዛት የተቸገሩ ሰዎችን በመርዳት ኡድሒያችንን ለድሃዎች በትክክል እንዲደርስ በማድረግ ሐቅ ያለው ሰው ሐቁ ቦታ ላይ እንዲደርስ ለማድረግ በዚህ እያደረገን ኢንሻአላህ የምናከብር ይሆናል ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ምንድነው የሚሉት? እኛ በተለያየ በብሔር በጎሳ በሀብት ወይ በስልጣን በተለያየ እኛ መለያየት ያለብንም፣ ሁላችንም አንድ ነን፣ የአዳም ልጆች ነን። የአዳም ልጅ ደግሞ ከአላህ ዘንድ ከበሬታ የሚኖረው ከአላህ ዘንድ ቀርቤታ የሚኖረው በአላህ ባለን ፍራቻ ነው እንጂ በዘራችን በቀለማችን በሀብታችን ስላልሆነ፣ ሁላችንም ይህንን ዒድ እሳቸው ባስተማሩ መልኩ አንድነታችንን ጠብቀን እርስ በርስ መተጋገዛችን ጠብቀን ማሳለፍ እንዳለብን ነው የምነግረው ማለት ነው።